እሱ ያልገባባቸውን ያልሆናቸውን ያላደረጋቸውን ነገር ሰዎች ሲያደርጉ በማየት በመመልከት በዚህ የሚመካ በዚህ ሳትስፋይድ የሚሆን አሳሰብ ያለው ሰው ነው ጥሩ ሰው ክፉ ነገር አያደርግም ለሰው ላይ አሄድም ራሱን ይቆጥባል ስለዚህ የሚመካውም እንዲህ አላደረግኩም እንዲህ ያልሰራውም በሚል ሀሳብ ነው ሌላው ደግሞ ችግር ሲደርስ ሰዎች ላይ ችግርን በጣም ያዝናል ኃይለኛ ሀዘንተኛ ነው ችግሩን ወስዶ ልቡስ ውስጥ ድረስ ያለቅሳል አልፎም ራሱን ሊያጠፋ ይችላል በጣም መከራ ውስጥ ሊገባ ይችላል ይሄ የጥሩ ሰው ባህሪ ነው ምንም ማድረግ አይችልም ስለዚህ ያንን ፓሽን ያንን ሀዘን ተካፍሎ ብዙ አመት ሊኖር ይችላል በዛ ሀዘን ሊጎዳ ይችላል ይሄ የጥሩ ሰው ሰዎች የሚያስቡት ነው እኔናንተ እግዚአብሔር ጥሩ ሰው እንድንሆን ሳይሆን መንፈሳዊ እንድንሆን ነው እግዚአብሔር የሚፈልገው መንፈሳዊ ሰው ደግሞ የጥሩ ሰው መገለጫ አለው ጥሩ ሰው ይሆናል ለሰው መልካም ነው ነገር ግን ምንድን ነው ጥሩ ሰው ጋር ከመንፈሳዊ ሰው ከጥሩ ሰው የሚለየው ምንድን ነው መንፈሳዊ የሆኑ ሰዎች በመንፈስ የነቁ ሰዎች ለማንኛውም ችግር መፍትሄን ማሰብ ይችላሉ ሀዘንን አይካፈሉ ነገሮችን እግዚአብሔር በሚያይበት መንገድ አይተው ነገሮችን ከማዘን ከማልቀስ ኡ ብሎ ከመፍራት ውጭ መፍትሄ የሚሆነውን ነገር መፍጠር ይችላሉ ለሚመጡት ለማንኛውም ችግሮች ሁሉ መፍትሄ ይወስታሉ መንፈሳውያን ሰዎች በሚያልፉት በማንኛውም ችግር ሀዘንን አይከፍሉ ለምን በመንፈሳዊነት ሲኖሩ በደስታ ውስጥ ነው ያሉት ቀጥሎ በሰላም ውስጥ ነው ያሉት ምንም አይነት የግልም ሆነ የሰው ችግር አልፎ እነሱን ኮንትሮል አያረጋቸው ያ ሀዘን አይፈጥርባቸው ለምንድነውም ድንጋይ ስለሆኑ አይደለም ነገሮችን በመንፈሳዊ እውነተኛ እይታ ስለሚያውቁ ነገሮች ከምን ተነሳው ምን እንደመጡ በእግዚአብሔር አረዳድ እይታ ነገሮችን ስለሚያዩ ያንን ነገር ወይኔ ብለው ተስፋ በመቁረጥ ናገራ በመጋባት ሀዘንን አይካፈሉም መንፈሳዊያን ሰዎች በማንኛውም ቦታ ላይ መፍትሄን መፍጠር ይችላሉ ለሶሉሽን ለውጤት ስለዚህ የሚያዝኑ ኢየሱስ ክርስቶስ ጥርሶ አልነበረ መንፈሳዊ ሰው ነው ስለዚህ የማንም ሀዘን አይጋባበትም ሁል ጊዜ በምንም እውነታ ላይ በደስታ ነው ያለው ሁል ጊዜ ደግሞ በሰላም ውስጥ ነው ያለው በሰላምና በደስታ ውስጥ ስላለ ነገሮችን በትክክለኛ መንገዶቻቸው ስለማይረዳ ስለሚረዳ ኮንፊውዥን የሚባል ነገር የለበትም እንዴት ተፈጠረ ብሎ ግራ በመጋባት ወደ ሀዘን አይደለም ለምን ነገሮች ከምን ተነስተው በምን እንደሚያልቁ በእግዚአብሔር እይታ ያውቃል ስለዚህ ኮንፊውዥን ስለሌለበት ነገሮችን ጥርት አድርጎ ስለሚያቅ ምንም አይነት ሀዘን አይግባበትም ስለዚህ ነው ኢየሱስ በሄደበት በማንኛውም በግልም ሆነ በማህበርም ሆነ በአገልግሎትም በግሉ ህይወቱም ምንም አይነት ግራ መጋባት የለበትም ስለዚህ ነው ለሁሉ ነገር መፍትሄን ምንም ያደርገው የሚያወጣው የሚናገረው ለምሳሌ ስለ ሞቱ ብትናገሩት በሱ የሞት አካሄድ ላይ ግራ አይገባበትም ምንም ችግር በደስታ ነበር የሚነግራቸው ስለ ሰው ሞት እስከሚያወራ ድረስ እኔ ሞት አለው እነሳለሁ እያል ይናገራል ከዛ ጠብቁኝናል ማለት ነው እነዛ ሰዎች ጥሩ ሰው ሆነው ለሱ ጉለታ ምላሽ ሆነው ይከተሉት ነበር ግን ወደ መንፈሳዊነት አልገቡም ነበር ስለዚህ ምንድን ማለት ነው ጥሩን ነገር ሲካፈሉ ሰለብሬት ያደረጋሉ ነገር ግን ከጥሩነት ወደ መንፈሳዊነት ስላልተሻገሩ የኢየሱስ ክርስቶስን መከራና ችግሮች ሁሉ ከእግዚአብሔር አረዳድ ከእግዚአብሔር እይታ ማየት ስላልቻሉ ወደ ስፒሪል ማይንድ ስላልተሻገሩ ያንን መከራ ያንን ችግር አልፈው ለመደሰት አይችሉም ስለዚህ ምን መሆን አሰባቸው ማለት ማዘን ግራ መጋባት ምናወጥ መሸሽ አልፎ አያቸው ሀዘናቸው ከበረታባቸው አልፈው ወደ ክፉ ውሳኔ ውስጥ መግባታቸው አይቀርም ለምን ለሰው ያዘኑት በኋላ እነሱን በሏቸው ለኢየሱስ ነበር ከ ማዘን የጀመሩት ሲቀጥል ሲቀጥል ሀዘኑ አልፎ ቀጥሎ ምንድን ነው እነሱ ሲመጣ ከርቶ ጠፉ ማለት ለምን መፍትሄ የሚባል ነገር መፍጠር አይችሉም ስለዚህ ኢየሱስ ጥሩ ሰው እንዳንሆን እንድንሆን ሰውን አላማው መንፈሳዊ እንድንሆን መንፈሳዊነት ነት ፉል የሆነውን የእግዚአብሔርን አይዲያ ስለ ሁሉ ነገር ግልጥ አድርጎ ማወቅ በቻለ ማለት ነገሮች ለምን እንደሚወርቁ ለምን እንደሚቆሙ ለብሶ ምን እንደሆነ ሀዘን ምን እንደሆነ ሞት ምን እንደሆነ ገንዘብ ምን እንደሆነ ሁሉን ነገር በእግዚአብሔር እይታ ማወቅ መማር ያውቃሉ ስለዚህ ነገሮች ሲመጡ ከስሜት ሳውን የሚረዱት ከደረሰባቸው ነገር ሳውን ከእውነት ያውቃሉ ስለዚህ ከእውነት ስለሚረዱ ማንኛውም አይነት እስራት የለባቸው ማንኛውንም አይነት ክፉ የሆነ ሀሳብ መትሮ ኮንትሮል ያደረጋቸው ለምን ይህ ነገር ከምን ተነስቶ ምን እንደሚሆን ስለሚረዱ ማለት ነው ከዛ መንፈሳውያን ሰዎች ሁልጊዜ ጊዜ ነገሮችን ከመጀመሪያም እስከ መጨረሻ በሁሉ በእግዚአብሔር እውነት ስለሚያውቁ ከደስታቸውና ከሰላማቸው ምን ያደረጉ ማለት ነው አይጎሉም ስለዚህ ደስታና ሰላም ውስጥ ያለ ሰው ደግሞ በእግዚአብሔር አቅም የሚንቀሳቀስ ነው ዘወትር ለነገሮቹ መፍትሄ ለመናገር የማይፈራ ሰው ነው መፍትሄን እንዳናስብ እንዳንናገር ያቃተን ነገሩን እንዲለወጥ ስለማንፈልግ አይደለም እኛ ራሳችን በዛ ተጽዕኖ ስላለን ራሳችን ቪክተምንም በዛ ጉዳት ውስጥ ሀዘን ውስጥ ስለዚህ የምንናገረው ሞክረን ነው እንጂ እውነተኛ መፍትሄውን አውቀን አይደለም ለምን ወደ መንፈሳዊነት እድገት ውስጥ ስላልገባን ስለዚህ ጥሩ በሚባለው ማንነታችሁ ሳትስፋይድ አቱም ወደ መንፈሳዊ ህይወት ወደ ስፒሪል ኮንሽስነስ ለማደግ ራሳችን ምን ማድረግ አለብን ማስተማር አለብን ወደ መንፈሳዊ እይታና ወደ መንፈሳዊ ደረጃ ስትደርሱ በዚህ በናቹራል ዓለም ላይ ምንም አይነት ስሜት የሌላችሁ ሆናችሁ ልትታዩ ትችላላችሁ ለምን ከእግዚአብሔር የሆነውን ነገር ስትናገሩ ፈጽሞ በፍጹም በዚህኛው ዓለም ለሚመጡት ነገሮች ሁሉ ላይ ስትመዘኑ ምንም ሴንስ አልባ ልትሆኑ ትችላላችሁ ነገር ግን ከእናንተ አፍ የሚወጣው ምንድን ነው ማትረው እውነት ነው እውነት ደግሞ በምንም ስፍራ ከተናገረ መፍትሄ ማምጣት ይችላል ስለዚህ ከጥሩ የሆነ ስብና ከሚባለው ነገር ሁል ጊዜ በሁሉ አይነት መንገድ ወደ መንፈሳዊ ነገሮች ሁሉ ከተሻገርን እና ካደግን ማንኛውንም በኛም በግላችንም ህይወት የሚመጡትን ነገሮች በአገርም በሰውም የሚመጡት ነገሮች ሁሉ ከእግዚአብሔር አንጻር ማየትና ማወቅ ከጀመረን የመጀመሪያው ነገር እንስቃለን ስማይል እናደረጋለን በዚህ ደስታ ውስጥ ያለ ነው ሀዘን የሚባል ነገር ኮንትሮል ያደረገነ አይችልም አያችሁ ሀዘን ጥቂት ነገር እኛ መካፈል ልከቻለን ያ እኛ እንደሚጎዳና ግራ መጋባት ካመጣብን መፍትሄ ልናመጣ እንችልም ለምን እኛ ውስጥ ያለነው ነው ሀዘን ውስጥ ስለዚህ እውነተኛውን ደስታ ኤክስፒሪንስ ማግኘት ማድረግ የምትችሉት ደግሞ ከዚህ በምድር ከምናገኘው ጥሩ ሪዛልት ሳሆን ከመንፈስ ቅዱስ ነው መንፈስ ቅዱስ የደስታችን ምንጭ ነው ሁሉ ጊዜ በመንፈስ ሁኑ የተባለ ከመንፈስ ጋር ሁሉ ጊዜ ጓደኛ ሁኑ ማለት ነው ከመንፈስ ቅዱስ ጋር ፍሬንድ ሁኑ ማለት ነው ከመንፈስ ቅዱስ ጋር የሚኖር ጆይን ሁሉ ጊዜ ምን ያደርጋል ይካፈላል ስለዚህ ለሚመጡት ለማንኛውም ቻሌንጅ መፍቴን ያል እንጂ ግሪቭን አይካፈልም በቃ ሀዘንን አይካፈልም ግሪቭ በቃ ሀዘንን በቃ ጭንቀትን የሚካፈል ሰው ሁሉ ጊዜ በፍጹም በምንም መንገድ ላይ ስለ ራሱም ስለ ሰው መፍትሄ ሊያወራ አይችልም ስለዚህ ለሰው ልናዝን እንችላለን መንፈሳዊ ሀዘን መፍትሄን የሚያመጣ ነው እንደዚህ አለ ጳውሎስ ላይ የዓለማዊ ሀዘን አለ መንፈሳዊ ሀዘን አለ መንፈሳዊ ያልሆነው ሀዘን ሰዎች ሲያዝኑ ወደ ጸጸት ወደ ግራ መጋባት ወደ መጥፎ ድርጊት ያስገባቸዋል እውነተኛ መንፈሳዊ ሀዘን ወደ ንስ ይላል ወደ እርቅ ይላል ወደ ሰላም ይላል ወደ ደስታ ያመጣቸዋል አያችሁት ኢየሱስ ክርስቶስ ለሰው ያዝናል ለሰው ያዝናል የሚለው ቁሱና ሞትን አይቶ ውይ በማለት በመጨነቅ አለም ሰው ባለማወቁ የሚከፍለውን መከራ ነው የሚያሳዝነው እንጂ መፍትሄን አቶ ምን አደረግም አያዝንም ስለዚህ በዛ ሁኔታ ውስጥ ሁሉ መፍትሄ እንዲያወጣ የሚያደርገው ከጥሩ ሰው አልፎ ሱ ሰው ነው መንፈሳዊ ሰው ስለዚህ መንፈሳዊ የሆነ ሰው በማንኛውም አይነት ህይወት ውስጥ በግራ መጋባት ውስጥ አያሳልፍም ስለዚህ ይሄ ግራ መጋባት የሚባለው አለም እኛንም ሊነካ ይችላል ለምን በዚኛው ዓለም በምናየውና በምንሰማው ነገር አለምን ምን እያደረግን ነው እየተካፈለን ነው አያችሁ ይሄ ዓለም በስጋ ዓለም ምን ያደርገዋል በድም በስሜትም በእውቀትም ሼር እያደረግ ነው ያለ ነው ከዚህ ዓለም አይደላችሁም የተባለው እኛ ፊል ባደረግናቸውና በተሰሙን አይደለም ጀጅ የምናደረገው ባየነው ነው አይደለም ጀጅ የምናደርገው ጆሮና አይናችን እውቀታችን በነገረን ሳይሆን በእግዚአብሔር ፕሪንስፕል ነው ነገሮችን የምናየው ማለት ስለ ቢሆን ማለት ጌታ ይመስገን ስለዚህ ኢየሱስ ክርስቶስ ስለ ራሱ ተናገር ሲባል ከእውነት ተረስቶ ይናገራል ስለዚህ ሞቱን ሲያይ የሚያሳዝን ቢሆንም ግን የመጨረሻውን የእግዚአብሔርን አጀንዳ ይናገራል ተነስቼ ኢየሩሳሌም ምን እገኛለው ምንም አይፈራም ችግር የለማት በዚህ እውነተኛ የሆነ ለውጥ ውስጥ አለ ዛሬም እኔ እናንተ ነገሮች ኮንፊውዝ የሚያረጉን ከሆነ አያችት ነገሮችም እያየውት ያለውት በዚህ በተፈጥሮ አይምሮይ ነው በተፈጥሮ አይምሮይ ማየት ብቻ ከቻልኩ እስከማቀውና እስከምረዳው ድረስ ደስታ ሊሰማ ይችላል ነገር ካለ ግን ያ ነገር ምን ያደረግብኛል ሀዘን ይፈጥርብኛል ስለዚህ እኔ ከዚህ አልፈን በመንፈሳዊ አይምሮ የምንመላለስ ከሆነ አሁን ላለንበት ሁኔታዎች ሁሉ ላይ እናንተና ኔን በሰላምና በደስታ እንዳንኖር የሚከለክለን ምንም ህግ የለም ምንም ህግ የለም ለምን በመንፈስ ከጌታን ተቀበለን ሞተን ከተነሳን እና ከሞት ህግ ምን አድርገናል ማለት ነው ነፃ ወጥተናል ሎ ነው ህግ ነው አሁን ልክ እንደዚህ ግራቪቲ የመሳብ ህግ እንዳለ ማለት ነው በዚህ ምድር ላይ ለማንም ሰው የሚሰራው የስበት ህግ አለ ማለት ይሄን ህግ የሚሰብር ልካውን ኤሮፕላኖች በ ፕላኖች ሲነሱ በሞተራቸው በሚያስነሱት እንጂን የዚህን የስበት ህግ ምን አድርገውት አነታ ብሬክ አድርገው ይንሳፍፋል ያን ህግ ሞተራቸው እስከሰራ ድረስ በዚህ በምድር ስበት ህግ ሊተዳደሩ አይችሉም ስለዚህ ሁሉ ጊዜ ይሄንን የስበትን ህግ አልፈው በባየር ላይ ይበራሉ ይቆያሉ ቀናትን ያሳልፋሉ ልክ እንደዚሁም ሰዎች በመንፈስ ሁሉ ጊዜ የሚመላሱ ከሆነ የኃጢአትና የሞቶ ፋንክሽን ቢያደረግም ገበር ሊያደረጋችሁ አይችልም አለ የመንፈስና የመንፈስ ህግ ደግሞ ሁልጊዜ የሚሰራው ሰላምና ደስታ ብቻ ነው ሰላምና ምንጅ ደስታ ብቻ ነው በዛ ዓለም ላይ ያ ነው ሌላ ነገር የለም ሁል ቀን ደስ ይበላችሁ የተባለው በምትኖርበት ህግ ነው የመንፈስ ህግ የኢየሱስ ክርስቶስ መንፈስ ህግ ከማንኛውም አይነት ግሪድ ከማንኛውም አይነት ፊር ከማንኛውም ፊዚካል ከሆኑ ክፉ ነገር ያመጣሉ ከሚል አስተሳሰብ ነፃ ወጥቷቸዋል ስለዚህ ባይምሯችን የምንፈራቸው የምንጨነቃቸው ነገሮች ሁሉ በምድር ላይ ባሉ በማንኛውም ነገር ሳትስፋይ ልታደረጉት አትችሉ የሚያስቀው አሁን የኢኮኖሚን ፍርዓት በየትኛው ብር መጠን ሲፍል ታደረጉት በቃ ይህንን እፎ ልትሏችሁ ነው አደለም አይቻልም ይሆ እንኳን ዛሬ ዶላር ከፍ ሲል የእናነት ሰዎች ብር ተጨምድዶ ከመቶ ሺህ ብር ከአንድ ሚሊዮን ብር ወደ ምንድር ወደ ሁለት መቶ ሺህ ደርስ ይችላል ስለዚህ ስላገኘው ብቻ አይደለም የምታስቀምጥበት መካኒዝም ራሱ የሚያሰቃይ ነው ብልና ኩብክባ እየመጣ ምን ያደርገዋል ማለት ያስጨንቀዋል ለምን ሲስተም ፈጽሞ ስለያስከዋር ልማት እዚህ በምድር ላይ እነዚህን ሀሳቦች ገቨርን ማድረግ የምትችለው መንፈሳዊ ስቶን ብቻ ነው መንፈሳዊ መሆን ማለት በእግዚአብሔር ፕሪንስፕል ሁል ቀን በዚህ እውነት ገቨርን መደረግ ማለት ስለዚህ ሁል ጊዜ ጥሩ ሰው ሆኖ ከመርካት አልፋችሁ ወደ መንፈሳዊ ነት ተሻገሩ ዘወትር በመንፈሱ ነው ዘወትር በመንፈሱ ማለት አይን ጨፍኖ ነው መንፈሳዊ ነገር አስቡ ሁሌ አስቡ ማት በቃ እንዳልኳችሁ አለበለዚያ ጥሩነታችሁ በጣም ከበዛ ያለምን መከራ ተሸንፋችሁ ጨጓራችሁን አቀልታችሁ ምትሎት ምንም አይቻልም በቃ ከባድ ሀዘኑን ትካፈሉት ከፈዱና ኡትራላችሁ ታብዳላችሁ ነው ከዛ ብትሆኑ የምትረኩት እንደልኳችሁ እኔ አላረኩትም በሚለው ብቻ ነው ማት። ለልጃችን እንኳን መፍትሄ ምን አንችልም ወይኔ ልጄ እያልኩ ወደው ነበር ከማለት በስተቀር ምን መፍትሄ ግን መፍትሄ ላመጣ የምችለው ለልጄ መንፈሳዊ ያሰውን ብቻ ነው ስፒሪቹዋል ፖዚሽን ሲኖር የሚቻል ስለዚህ መንፈሳዊ ቦታ ከምድር ካሉ ጥሩነት የሚበልጥ ስብና ነው በመንፈሳዊ ማይንድ ያለ ሰው ሁሌ ለማንኛውም ነገር መፍትሄን ማውጣት ይችላል በደንብ ማውራት ይችላል በትግ መንፈሳዊ ነገር ደግሞ ስታመጡ ያላቸኋ ደሞ እየተዝናናችሁ እንዳሙቱት ጌታ ይመስገን ምንም መቸኩ ለምን ሁሉን ነገር በመንፈስ ምን ማድረግ ስለምታየው የመጨረሻውን ውጤት ያላቸው ኢየሱስ ስለ አላዛር ሰዎች እነሱ በጦርነ ደረጃ አላዛር ስለሞተ ተጨንቀው አዝነው እያለቀሱ ስለ ቀብር ስለ ሀዘን ሰሬሞኒ ሲያወሩ ኢየሱስ መንፈሳዊ ሰው ስራውን እየሰራ አደለ እያስተማረ በአዘገየ የተባለማት ለምን እሱ ከዚህ ፓሽን አልፎ መፍትሄውን ያውቃል ማት ማለት ድንጋይ ልኑት ይችላል እንዴት ያስብ ለምን ስፒሪቹዋል ስለሆነ ነገሮችን ምን እንደሚሆኑ ያቃቸዋል ስለዚህ ምንድን ያርገው ማት ነው ከጂ የምን አርጓለ ቀሰቅሰዋል ከቀሰቀስ ማለት ለምን ምድ ያስፈልጋል እስከሚል ድረስ ማት ይሄን ያልቀላል ይሄንን ሞቱን ወደ መቀስቀስ ደረጃ ያመጣለት ስፒሪቹዋል ፖዚሽን ላይ ስለሆነ ስለዚህ ጥሩ ሰዎች በጣም በጥሩ እንዳቸው ሀዘንን ተካፍለው ያልቀሳ እንጂ መፍትሄ ሊነግሩ አይችልም እንዲያውም ጥሩ ሰው ከሆንክ ችግርን የምታባዛር ምትሆነ በሀዘንክ በግራ መጋባት ብዙ ነገር ዲስትሪት ያደርገዋል ትደነግጣል ለዚህ ነው ባይብል ላይ የደነገጠው አባረው የተባለ ጦርነት ሲሆን ለምን ያደነጋጤው አጠገብ ያለው ሰው ጀግኖ የተባለ ሰው ችግር ሲወዳበት ከደነገጠ ድንጋጤ ምን የሚያደርገ የሚጋባ በሽታ ነው ቲ ከደነገጠማ ምን ተስፋ አለው ዛሬ የምናስተምር ሰዎች ወተን ይሰጥ ይችላል አረኛ እንዴት እንደምንኖር አናቀ ማገራችን ብለን እኛ ስንፈረጥ ብታይ ብንታይ ማናችሁ ትኖራላችሁ አይደለኝ አይቻለም አይቻለም ለምን እጥፍኑም ቱርት እናንተ አሁንም በማናችንም ነገሮች ሁሉ ስፒሪት የሚጋባ ነው። ፖዚሽን ፖሽን ከሆነው ደግሞ በቀላል ነገር ነው ምድራዊ አይምሮዎቻችንን በእግዚአብሔር ቃል ጸጥ ማሰኘት እንችላለን መዝሙረኛው ወዳይት ምናለ ነፍሴን እናት ጡትን የሚጠባ ልጅን እንደምታስጥል ጸጥ እንደምታሰኘው ነፍሴን ምን ርኮኛል ጸጥ አሰኘዋል አሁንም ኡ ለሚል ልጅ ወደ ሰጥቶት ወደ ጊዜ ያገኝ ሳትስፋይ ሆኑ መፍትሄን አግኝቶ ጸጥ እንደሚል እነሱም ለነፍሳችን ጩኸት የሚሆነው እውነትን ፍሪድ የምታደረጉት የምታውቁ ከሆነ የምትኑት ላደቀ አለም ለዘላለም ትድናላቸው ነፍሳችን ውስጥ አይምሯችን ውስጥ በኑኖሮ ኑሮ ያሉን ማንኛውንም የኢኮኖሚ ጥያቄዎች በስራ ፈተዋለሁ ብለት ታስቡ ድህነት በእውቀት ነው የሚፈተው ፕሮስፐር ማድረግ ያለበት የእናንተ ማይንድ ነው ፈጽመው ሰው መንፈሳዊ ፍጡር ስለሆነ በሚያገኘው ፊዚካል ነገሮች ንግግ ሊረካ አይችልም በፍጹም አታስብም በዚህ ግን ወደ መንፈስ ወደ እግዚአብሔር እውነት ውስጥ ስትገቡ ነገሮችን ከእግዚአብሔር ውስጥ ታዩት ለራሳችሁ ትስቃላችሁ በራሳችሁ መጀመሪያ የምስቁት በእናንተ ነው ይህን ያስፈራኝ ነው የምችሉት ይሄ ነው ይሄ ነው ግራሚ አጋባኝ ስለዚህ ኢየሱስ ክርስቶስ ሐዋርያትን አብሮ በሚኖርበት ጊዜ በብዙ ነገር ግራ ይጋቡና ይናወጡ ነበር አንዳች ነገር ግን ብሌም አላረጋቸው ይሰጥ ይነግራቸዋል ያስተምራቸዋል መንፈስ ቅዱስ በመጣ ቁጥር ግን ሁሉን ነገር ምን ታደርጋላችሁ ታውቃላችሁ ትረዳላቸው ይላቸው ነበር መንፈስ ሲመጣ የህይወት መንፈስ ህግ ሞተው ሲነሱ በውስጣቸው መስራት ሲጀምር ይህግ ፋንክሽን ማድረግ ሲጀምር ወደ ስራ ሲመጣ በቃ የሚያስፈራቸው ግራ የሚያጋባቸው ሞት ውድቀት ስድብ የሚባለው ማንኛውም ነገር ሊያናውጣቸው አልቻለም የሚያስፈራቸው ያው ሁል ጊዜ በችግር ጊዜ በጣም ይፈሩት እንደሚጨነቁት ስለ ነፍሳቸው ስለሚጨነቁ ሞትን ስለሚፈሩ ነው የሚያጡትን ነገር ስላሰበ ነው ስለ ኢየሱስ ብቻ አይደለም ከኢየሱስ አልፎ ነገሩ ወደሱ እሱ መቶ መጥቶ እንደዚህ ነው አልፎ ከነገር እነሱንም እንጀራም ስለሚያሰጣቸው ስለሚሞቱም ይጨነቁ ይፈሩ ነበር ማለት ግን ሞት የሚባለውን ህይወት የሚባለውን ጣራ ከመንፈስ ሲያውገር ወደሚፈሩት ነገር እየሮጡ ነው በቃ ያደስታ ደስታ በውስጣቸው መጣ አሁን ነገሮችን በፊዚካል በአይምሮ ደረጃ ማየት ሳይሆን ከእግዚአብሔር አረዳድ ከእግዚአብሔር እይታ ነገሮች ማየት ጀመሩ ኢየሱስ ክርስቶስ ሙትን አስነሳለው ሲል ግራ የገባቸው የነበረ ልክ እንደ ኢየሱስ ክርስቶስ ሲያዝኑና ሲጨነቁ የነበሩ ሰዎችን ተነስ እያሉ መጥራት ጀመሩ በሞት ላይ ማውራት ጀመሩ ብዙ ሙታኖችን አስነስተዋል ለብዙ በሽታዎች ጸልዋል ብርና ወርቅ የለኝም በዚህ ስም ተነሳ ብለው ሰዎችን ከሽባነት ተርትረዋል የእግዚአብሔር የሆነውን ነገር በምንም ቦታ ላይ ለመናገር ለነሱ ቀሏቸዋል ዛሬም ይህ አቅም ለሐዋርያትና ለልሚያቶች የተሰጠ ማንም ከእግዚአብሔር የተወለደ አለምን አሸናፊ ነው ይህንን አቅም ግን እኛ አክቲቭ እንዳናረገው እንዳንሰራው በእውነተኛ ወደዚህ አይምሮ ሊያስገባ ነው ወደሚችልበት ወደ እውነተኛው ግንኙነታችን አልመጣን ወደዚህ ብረት አልመጣን ስለዚህ ነገሮችን እያየን እየተመለከትን እየታዘብን የሚደበረን እየደበረን ምናዝነውን እያዘንን ከምናልፍ ወደ መፍትሄ እንድንመጣ በዚህ ታይም ላይ ይሁን ሀዘንን መካፈል በቃ ወይኔ ብሎ ከማዘን አልፎ ለሰው መፍትሄ መሆን አለብኝ ወደሚለው ነገር እንድትገቡ ራሳችሁን አሳድጉ በዚህ አመት የተጸ ነው አይደል ለሚጠው ደግሞ በእንባና አይደል ለሚጠው በእውነት በመንፈሳዊ ነገር በመርዳት ነው በመንፈሳዊ ነገር ለመርዳት ሁላችንም ስፒሪቹዋል ፖዚሽን ማየት አለብን ካርናን ከሆነን በስጋ ካለን ለሁሉ ሰው ሸክም ነው የምንሆነው ተሸካሚው ሁሌ ካርናል የሆነ ሰው ቤቢ ነው እጻን ሰው ደግሞ ሁል ጊዜ የሰው ጥገኛ ነው ሚስትም ባሎችም አገልጋዮችም ሁላችን በመንፈሳዊ ቦታ አንቁ የራሳችንን ዳርክነስ በደንብ ዊን ማድረግ አለበት በደንብ መስፈር አለበት በመንፈስ ደስታ ወክ ማድረግ አለበት ከዛ እርግጠኛ ነኝ ልክ ስፒሪቹዋሊ ላይን እናረግ በደም መንፈስ ወግ እናረግ መንፈሳዊ ነገር በእኛ ላይ ያለ መከልከል መፍሰስ ይጀምራል የህይወት ውሃ ወንስ ከወዳችሁ ምን ያደርጋል ማለት ይፈልቅ ላይፍ ጊቨር ተሆናላችሁ እናንተን አዝኖ ሰው የፈለገ ቢጎዳ እንኳን ገንዘብ ከስሮ ሊያዘን አይችልም እናንተን ሲያገኝ ይጽናናል ልማት ይፍን የሞተ ሰው እንኳን ቢኖር ይሰማቸዋል ፕሬዝ ጋድ እናንተን ጥሩ ልኝ የሚባለው ለምን በምንም ሁኔታ ላይ ሼክ የማታደረጉ ስፒሪቹዋል እይታችሁ ስትሮንግ የሆነ ሰዎች ትሆናላችሁ ማለት ግን እንደ ሰው አዝነን መሄድ የለብንም በዚህ ዓመት ለማንም ሰው እንደ መንፈስ እንደ እግዚአብሔር ሰው ሶሉሽን መውጣት አለብን ይህን ደግሞ ፐርሰናሊ በላይፋችን ላይ መጣት እንችላለን ማለት መንፈስ የሚጋባ ነው ስፒሪት በደም በቋንቋ በይታ በሁሉ ነገር ምን ሼር የምናደረገው ነገር ለዚህ ጥቂት ዲስፕሊን ብቻ ነው የሚያስፈልገው አሜ አለበለዛ ሰዎች ስፒሪል ፖዚሽን ካልገቡ ህግ ነው የሚያውጡት መሻሽ ነው የሚጀምሩት ሀዘን መካፈል መውሰድ ጥሩ ሰው አልፎ እናንተን ወደዛ ችግር ውስጥ ሊያስገባችሁ ይችላል ለምን በብዙ አዘን ውስጥ የሚቆይ ሰው የተጎዳ ሰው ነው ጉዳተኛ ሰው ደግሞ ማጉረምረብ ኮምፕሌን ማድረግ መሳደብ ምናምን ማድረግ ብዙ ነገር ከማድረግ ውጭ የለ ማለት አቅም ስለሌለው ማለት እግዚአብሔር እኛ የፕላን ሰዎች ነው እኛ የራይ ሰዎች ነው በማንኛውም ሁኔታ መፍትሄን የምናየ ሰዎች ነው። እግዚአብሔር ይመስገን በቃ ይው ችግር በድራረ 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 ችግር ቢኖር ቪዥነሮች ነው የሚያስፈልጉት በመንፈስ አይናቸው የበራ ሰዎች ነው የሚያስፈልጉት እዚ ምድርን መለወጥ እንችላለን የእውነት ማለት ለሚያምን ሰው ሁሉ ምን ያደርጋል ማለት እንደ ዳንኤል በመንፈስ በዛ ምድር ላይ ሁላ ጣውት ይሁላ ጋንንት ሁላ አንድ ከነሱ ነው ማቅ በአገር ደረጃ ሌላ እምነት ነው ያለው በአገር ደረጃ ገቨርንመንቱ ሮንግ ምነት ውስጥ ያለው ግን በዛ ሀዘን ተውጠው ግር አልተገቡም ስፒሪቹዋሊ ኮኔክትር ናቸው ስለዚህ የእነሱ ኮኔክሽን የምድሩን ህጉላሱ ምን አድርጎታል ማለት አስቀይሮታል ዩኒቨርስ ለአንተ ይገዛል አገር ለአንተ ይገዛል ግን ምን ታደረጋ ምን እዚህ አገር መኖር አያችሁ መጨረሻ በቀ ሬዲዮን ሰማለን ሰማለን በስማ እዚህ አገር መነገድ እዚህ አገር መኖር እዚህ አገር መሄድ ሰው ጭከናው ሰው እንዲያ ዲዲሪ ሰውችን ችግር ስታወራ በቃ እዚህ በላይ እንዴት ነው ራሱ እንደዚህ ነው ነው ያመጣው እዚህ ኮንክ የትም ለዚህ ዶሮ ዝጋውና አንተ ዘንድ ያለውን የመንፈስ ህግ ለምድር ማንቀሳቀስ ለሁለት ሰው ብሎ የምድር ህግ ሊለወጥ ይችላል ምክንያት እግዚአብሔር ዩኤን የሚባለው ሰውየው ህግ ያለው ሊያረሳው ይችላል ብሊቭ አድርጉ በደም ኮኔክሽን ራቹ ማት ስፒሪቹዋል ኃይል አንሊሚትድ በቃ በደም በይዳል ማት በደም በይዳል ማት መንፈሳዊ ዓለም ከዚህ ጨለማ አልጋ በደም ቢተገናኝ እኛ ከጨለማው ዓለም ጋር በደም ባርገን በመንፈስ ብናይ እኛ ውስጥ ያለው በዚህ ዓለም ካለው ከጨለማ ኃይል ምን ያረጋል ማት ስለዚህ አንተ ጋር ሲቀ ለ ስፒሪቹዋል ዓለምና የኛው ዓለም በደም ኮኔክተር ነው ከስጋ በላይ ማለት ነው ለምን መሰላችሁ ኢየሱስ ወደ ምድር በስፒሪት ሲወጣ መጀመሪያ የነቃው ስፒሪቹዋል አለም ነው ንጉስ ወደ ምድር ገብቷል ብሎ አወቀ ግን ምንድን ነው ሲያነሳሳው ሄሮስ የሆነ ዛ ነበር የነበረው ንጉስ በቃ ጻን ልጅ እንዲጠል አድርጎ ግደል ብሎ አስነሳ በዛ ለው ተጠቅሞ ስፒሪቹዋል ነገርን ኮንትሮል ለማድረግ ሙ አደረገ ማለት ይታወቃል በስጋና ደም አደለ ምንኖሩኛ ይሄ ዓለም ገበርን የሚያደርገው ጨለማና ብርሃን ነው ብርሃን አንተ ውስጥ አሜ ግን በእኛ ተይዘን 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 እንኳን ላለም የራሳችንን ማሰብ አያችሁ የሁላ መጣበብ ማለት መጣበብ ነገሮችን አፍኖ መያዝ ከዛ በቃ ግፋቢል መተኛት ነው የምንጀምረው ሰው በደስታ ብቻ አይደለም በአዘንም ሰክሮ ብዙ ትኛል ሐዋርያቶች እጅግ ተጨንቀው ነበርና ታኙ ይላል አረለ ትጭንቅ ብዛት ኃይለኛ እንቅልፍ ትይዛቸዋል ምንም ምን ማሰብ በመንፈስ ለምን አይቻለም ባቃ በእንቅልፍ ውደው መፍትሄ መጣት ይቻላቸው መጀመሪያ ኮንሺየንስ ዘወትር በመንፈስ ዘወትር በእግዚአብሔር አይዲያው ከዛ ዘወትር በእግዚአብሔር አይዲያና በእግዚአብሔር ፕላን ስትሆኑ ነው ራሳችሁን ካያዛችሁ ያሐዘን ኮንሺየንስ ነጻ አወጣላችሁ ራሳችሁን ከዚህ አይነት ዲፕሬሽን ግራ ኢንፍሉንስ ገንዘብ ቢሆን ሰው ቢሆን ምናምን ቢሆን እንዲደብራችሁ ደስ እንዳትሰኙ በሌሎች መፍትሄ እንዳትፈልጉ የሚያደርጋቸሁ አካልም በም በምን ያለውን ፊዚካ ያታክሽ ራሱ ከዛ ነፃ ስትወጡ በ ኑሮ ብቁ ኑሮች ከዛ ራሳችንን ካዳንን ባዳንበት መዳን ደግሞ ለሰው መዳን መሆነ በጣም ቀላል ጌታ ይመስገል የፈለገ ቢሆን እኛ የማናሸንፈው እኛ ኮንትሮል የማናደገው ነገር የለም በምድር ላይ ጳውሎስ ይህን ነው ቦታ ላይ ሞት እንደተፈረደብን ተሰምቶ ነበር አለ አደ ሞት እንደተፈረደብን እጅግ ከብዶንም አዝነን ነበር ግን የመጽናናት ሁሉ አምላክ ነው የሚለው ለእኛ ተስፋ ሆነን በራሳችን ሰውን በሱ እንድንታመን ብርሃን እንሰጠማት ስለዚህ በዚህ ውስጥ አልፈን በሞት ውስጥ ስለተጠጉ ሰዎች ሁሉ መጽናናት እንጽፍላቸዋለን